ሰላም ውድ የሽርሽር-ኢትዮጵያ ቤተሰቦቻችን እንዴት ናችሁ? እንደምትመለከቱት ነው እንግዲህ ውድ ቤተሰቦቻችን በለቡ መብራት አካባቢ አዳዲስ ነገሮች አይተን እነሱ ልናሳያችሁ ነው የዛሬው ሽርሽራችንን የጀመርነው ከለቡ መብራት አካባቢ ነው። ይህ የምታዩት ቦታ እንግዲህ መብራት የነበረበት ቦታ ነበረ። አሁን በመታዩት መልኩ መንገዱ በተስተካከለበት ጊዜ መብራቱ ተነስቶ ከላይ የምታዩት መንገድ ከተሰራ በኋላ የምታዩትን ቅርጽ ይዞ ይገኛል ማለት ነው። ቀደም ሲል አካባቢውን ለምታውቁ ወይም ደግሞ በቅርብ ላይ ያያችሁት ሰዎች የአካባቢውን ለውጥ ለማሳየት ያህል ማለት ነው። እንግዲህ ወደፊት ሽርሽር እያልን በግራ በቀኝ ያሉትን አዳዲስ ነገሮች ገፋ ሲልም ደግሞ ወንዝ ዳሩን ተንተርሶ እየተሰራ ያለውን ነገር በስራው ሂደት ምን እየተሰራ እንደሆነ ምን አዲስ ነገር እንዳለ ልናሳያችሁ ነው። አብረን ሽርሽር እንበል እስቲ።
እንደምትመለከቱት ነው እንግዲህ ውድ ቤተሰቦቻችን ወንዝ ዳሩን ተንተርሶ እየተሰሩ ያሉ አዳዲስ ነገሮች በመታየት መልኩ በሂደት ላይ ናቸው። በጣም በርካታ ሰራተኞች በስራ ላይ ሆነው በጣም ሰፊ የሆነ ግዙፍ የሆነ ውጥን እንደሆነ ነው ለማየት የሚቻለው። በሂደት ላይ ነው፣ ገና እየተሰራ ያለ ነው። ያየን ደግሞ ወደፊት ያለው ነገር ምን እንደሆነ በሌላ ቪዲዮ ተመልሰን መተን እናሳያችሁ ይሆናል ውድ ቤተሰቦቻችን። አሁን ያለውን ድባብ ወደፊት ደግሞ እየሄድን እስከ ጀርመን አደባባይ ሽርሽራችንን እንቀጥል እስቲ።
ውድ የሽርሽር-ኢትዮጵያ ቤተሰቦቻችን እንግዲህ እንዲህ ያያለን በግራ በቀኝ ከለቡ መብራት አካባቢ ተነስተን እስከ ጀርመን አደባባይ ድረስ ሽርሽር ብለን በግራ በቀኝ ያለውን ነገር ስናሳያችሁ ቆይተናል። አሁን ደግሞ ጀርመን አደባባይ ጋር ደርሰናል። ይሄ የምትመለከቱት መንገድ ወደ መከኒሳ አቦ ወደ ሜክሲኮ የሚያደርስ መንገድ ነው። በቀኝ በኩል ይሄኛው መንገድ ደግሞ ወደ ጎፋ ያደርሳል። በፎቆቹ አልፎ ይህ የምትመለከቱት በግራ በኩል ያለው መንገድ ደግሞ ወደ አየር ጤና የሚያደርስ ነው። ይሄኛው ደግሞ የመጣንበት የለቡ ጋርመንት መዳረሻውን የሚያደርገው መንገድ ነው ማለት ነው። እኛም ሽርሽራችንን እንግዲህ እዚህ አደባባይ ላይ የምናቆም ይሆናል። በቀጣይ በሌላ ቪዲዮ በሌላ ቦታ ምን አዲስ ነገር እንዳለ ይዘንላችሁ የምንመጣ ይሆናል። ውድ ቤተሰቦቻችን የዛሬውን ቪዲዮ እስከ መጨረሻው ስለተከታተላችሁን ከልብ ነው የምናመሰግናችሁ። ሰላም።